ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲቦራ ነኝ። ለዚህ ቻናል አዲስ የሆናችሁት እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ እያልኩኝ እንግዲህ ይሄ ቻናል አፋን ኦሮሞን የሚያስተምር ነው ማለት ነው። አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዘኛ እንዲሁም ደግሞ አፋን ኦሮሞን በአፋን ኦሮሞ ያስተምራል ማለት ነው። እንኳን በደህና መጣችሁ። እንግዲህ ዛሬም አፋን ኦሮሞን በአማርኛ አንዳንድ አረፍተ ነገሮችን እናያለን ማለት ነው። አፋን ኦሮሞን በአማርኛ አረፍተ ነገር ማለት በአፋን ኦሮሞ ሄማ ነው የሚባለው። አረፍተ ነገር ሄማ የተወሰኑ አረፍተ ነገሮችን እናያለን ማለት ነው ዛሬ። እንግዲህ ይሄ ቪዲዮ ክፍል 9 ነው። አፋን ኦሮሞን በአማርኛ የሚለው ክፍል 9 ነው ማለት ነው። ኬሞ ቱብ ቻናል ስር አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዘኛ እንዲሁም ደግሞ አፋን ኦሮሞን በአፋን ኦሮሞ ታገኛላችሁ። ግን ይሄኛው ቪዲዮ አፋን ኦሮሞን በአማርኛ ክፍል 9 ነው። በአማርኛ እየተማራችሁ ያላችሁት ከ1 እስከ 8 ያለውን ክፍል መጀመሪያ ብታዩ ሞር እናንተን ይጠቅማችኋል ማለት ነው። መጀመሪያ እሱን ብታዩ ጥሩ ነው ለእናንተ። ይሄ ክፍል 9 ነው። ወደ ዛሬ ትምህርት ያልፋለሁ። ከኔ ጋር ቆዩ። ስትፈካታ ይመስልሃል? ስትፈካታ ይመስልሃል? ለሴት ይመስልሻል? በአፋን ኦሮሞ ለወንድም ለሴትም ስትፈካታ ነአመንታ ታምነኛለህ? ነአመንታ ታምነኛለህ? ለሴት ታምኝኛለሽ? በአፋን ኦሮሞ ለሴትም ለወንድም ነአመንታ ኒ በርባዳ ትፈልገዋለህ? ኒ በርባዳ ትፈልገዋለህ? ለሴት ትፈልጊዋለሽ? በአፋን ኦሮሞ ለወንድም ለሴትም ኒ በርባዳ። ዋን ደንዴሱ ጎዲ የምትችለውን አድርገው። ዋን ደንዴሱ ጎዲ የምትችለውን አድርገው። ለሴት የምትችይውን አድርጊው። በአፋን ኦሮሞ ለወንድም ለሴትም ዋን ደንዴሱ ጎዲ። ሆጂ ኬ ሆጀዱ ስራህን ስራ። ሆጂ ኬ ሆጀዱ ስራህን ስራ። ለሴት ስራሽን ስሪ። በአፋን ኦሮሞ ለወንድም ለሴትም ሆጂ ኬ ሆጀዱ። ስድኩባ ያምሃል? ስድኩባ ያምሃል? ለሴት ያምሻል? በአፋን ኦሮሞ ለወንድም ለሴትም ስድኩባ ኒ ሆጀታ ትሰራለህ? ኒ ሆጀታ ትሰራለህ? ለሴት ትሰሪያለሽ? በአፋን ኦሮሞ ለወንድም ለሴትም ኒ ሆጀታ። ጅጅረማ ቀባ ለውጥ አለው? ጅጅረማ ቀባ ለውጥ አለው? ጅጅረማ ቀባ
ለውጥ አለው? አፋን ኦሮሞ ኒዱበቲ አፋን ኦሮሞ ትናገራለች? አፋን ኦሮሞ ኒዱበቲ አፋን ኦሮሞ ትናገራለች? ለወንድ አፋን ኦሮሞ ኒዱበታ አፋን ኦሮሞ ይናገራል? አፋን ኦሮሞ ኒዱበታ አፋን ኦሮሞ ይናገራል? ላቀነ ኛቴ ምሳ በላ ላቀነ ኛቴ ምሳ በላ ለሴት ምሳ በላሽ በአፋን ኦሮሞ ለወንድም ለሴትም ላቀነ ኛቴ ዲፈማ ጋፈድ ይቅርታ ጠይቅ ዲፈማ ጋፈድ ይቅርታ ጠይቅ ለሴት ይቅርታ ጠይቂ በአፋን ኦሮሞ ለወንድም ለሴትም ዲፈማ ጋፈድ ዴሚ ጋፈድ ሂድ ጠይቅ ዴሚ ጋፈድ ሂድ ጠይቅ ለሴት ሂጂ ጠይቂ በአፋን ኦሮሞ ለወንድም ለሴትም ዴሚ ጋፈድ ቦንቱ ጋፈቴ ቦንቱን ጠየካት ቦንቱ ጋፈቴ ቦንቱን ጠየካት ለሴት ቦንቱን ጠየክሻት በአፋን ኦሮሞ ለወንድም ለሴትም ቦንቱ ጋፈቴ ብልብልቴ ቱርቴ ደውለ ነበር ብልብልቴ ቱርቴ ደውለ ነበር ለሴት ደውለሽ ነበር በአፋን ኦሮሞ ለወንድም ለሴትም ብልብልቴ ቱርቴ ኒጃለታ ትወደዋለህ ኒጃለታ ትወደዋለህ ለሴት ትወጂዋለሽ በአፋን ኦሮሞ ለወንድም ለሴትም ኒጃለታ ሜቀዳ ስንት ነው ሜቀዳ ስንት ነው ሜቀዳ ስንት ነው አከን ሲንጀድ ጎዲ እንዳልኩ አድርገው አከን ሲንጀድ ጎዲ እንዳልኩ አድርገው ለሴት እንዳልኩሽ አድርጊው በአፋን ኦሮሞ ለወንድም ለሴትም አከን ሲንጀድ ጎዲ አከ በርባድ ጎዲ እንደፈለክ አድርገው አከ በርባድ ጎዲ እንደፈለክ አድርገው ለሴት እንደፈለክሽ አድርጊው በአፋን ኦሮሞ ለሴትም
ለወንድም akka barbaadde godhi narraa bareedaa ያምርብኛል narraa bareedaa ያምርብኛል narraa bareedaa ያምርብኛል ባየ በሬዳ በጣም ያምራል ባየ በሬዳ በጣም ያምራል ባየ በሬዳ በጣም ያምራል irra deebi'i hojjedhu እንደገና ስራ irra deebi'i hojjedhu እንደገና ስራ ለሴት እንደገና ስሪ በአፋን ኦሮሞ ለወንድም ለሴትም irra deebi'i hojjedhu anaaf jedhi hojjedhu ለኔ ብለህ ስራ anaaf jedhi hojjedhu ለኔ ብለህ ስራ ለሴት ለኔ ብለሽ ስሪ በአፋን ኦሮሞ ለወንድም ለሴትም anaaf jedhi hojjedhu boru hojjedhu ነገ ስራ ቦሩ hojjedhu ነገ ስራ ለሴት ነገ ስሪ በአፋን ኦሮሞ ለወንድም ለሴትም ቦሩ hojjedhu amma hojjedhu አሁን ስራ amma hojjedhu አሁን ስራ ለሴት አሁን ስሪ በአፋን ኦሮሞ ለወንድም ለሴትም amma hojjedhu ariifadhu hojjedhu በፍጥነት ስራ ariifadhu hojjedhu በፍጥነት ስራ ለሴት በፍጥነት ስሪ በአፋን ኦሮሞ ለወንድም ለሴትም ariifadhu hojjedhu ጫልሳን hojjedhu በጸጥታ ስራ ጫልሳን hojjedhu በጸጥታ ስራ ለሴት በጸጥታ ስሪ በአፋን ኦሮሞ ለወንድም ለሴትም ጫልሳን hojjedhu ስሪት hojjedhu በትክክል ስራ ስሪት hojjedhu በትክክል ስራ ለሴት በትክክል ስሪው በአፋን ኦሮሞ ለወንድም ለሴትም ስሪት hojjedhu jabaadhu hojjedhu ጠንክረው ስራ jabaadhu hojjedhu ጠንክረው ስራ ለሴት ጠንክረሽ ስሪ በአፋን ኦሮሞ ለወንድም ለሴትም jabaadhu hojjedhu nawaliin hojjedhu ከእኔ ጋር ስራ nawaliin hojjedhu
ከኔ ጋር ስራ ለሴት ከኔ ጋር ስሪው በአፋን ኦሮሞ ለወንድም ለሴትም ነወሊን ሆጀዱ ነጃለታ ትወደኛለህ ነጃለታ ትወደኛለህ ለሴት ትወጂኛለሽ በአፋን ኦሮሞ ለወንድም ለሴትም ነጃለታ ሆጀቹ ኒደንዴሳ መስራት ትችላለህ ሆጀቹ ኒደንዴሳ መስራት ትችላለህ ለሴት መስራት ትችያለሽ በአፋን ኦሮሞ ለወንድም ለሴትም ሆጀቹ ኒደንዴሳ ዋንደ ደብድ ፈካት ገሊ ቦቆድ የደከመ ትመስላለህ ግባና እረፍት አድርግ ዋንደ ደብድ ፈካት ገሊ ቦቆድ የደከመ ትመስላለህ ግባና እረፍት አድርግ ለሴት የደከመሽ ትመስላለሽ ግቢና እረፍት አድርግ በአፋን ኦሮሞ ለወንድም ለሴትም ዋንደ ደብድ ፈካት ገሊ ቦቆድ ገረመና ገልቴታ ወደ ቤት ገብተሃል ገረመና ገልቴታ ወደ ቤት ገብተሃል ለሴት ወደ ቤት ገብተሻል በአፋን ኦሮሞ ለወንድም ለሴትም ገረመና ገልቴታ ማሊ ፈከተ ዱበቴራ ለምን እንደሆነ ተናግረዋል ማሊፍ አከተ ዱበቴራ ለምን እንደሆነ ተናግረዋል ጋሪ ቱሬ ጥሩ ነበር ጋሪ ቱሬ ጥሩ ነበር ሆጂ ከ ጥሙርቴታ ስራህን ጨርሰዋል ሆጂ ከ ጥሙርቴታ ስራህን ጨርሰዋል ለሴት ስራሽን ጨርሰሻል በአፋን ኦሮሞ ለወንድም ለሴትም ሆጂ ከ ጥሙርቴታ ቶርበንፉ ኤሰ ዴምታ የሚመጣው ሳምንት የት ትሄዳለህ ቶርበንፉ ኤሰ ዴምታ የሚመጣው ሳምንት የት ትሄዳለህ ለሴት የሚመጣው ሳምንት የት ትሄጃለሽ በአፋን ኦሮሞ ለወንድም ለሴትም ቶርበንፉ ኤሰ ዴምታ የዛሬ ትምህርቴ ይሄን ይመስል ነበር እንደጠቀማችሁ ተስፋ አረጋለሁ ቪዲዮን ከወደዳችሁት ላይክ አድርጉ ኬሞ ቱብ ቻናልን ሰብስክራይብ አድርጉ ለጓደኞቻችሁ ሼር አድርጉ በሚቀጥለው በሌላ ትምህርት እስክንገናኝ ሰላም ሁኑ